የተኪቲ ኒውስ ሾፕ ደንበኞች እንዴት ናችሁ ከሰሞኑ የሰሙ ወሬዎችን ለነገራችሁ መጥቻ አለው የኢትዮጵያ ኦሎምፒክ ቡድን በፈረንሳይ ፓሪስ ውድድሩን እያከናወነ ይገኛል ነገር ግን የተጠበቀውን ያህል ውጤት ማምጣት አልቻለም በዚህም ምክንያት ደግሞ አብዛኛው የኢትዮጵያውያን እንዳዘኑ አስተያየታቸውን በማህበራዊ ድረገጾች ላይ በሚዲያዎች ላይ ሲገልጹ ይታያል ለዚህም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ዋና ፕሬዚዳንት የሆኑት ዶክተር አሸብር ወልደጎጊስ መልሳቸውን ዛሬ ሰጥተዋል ለተነሱላቸው ጥያቄዎች ማለት ነው ከተለያዩ አቅጣጫዎች ጥያቄዎች ሲነሳባቸው ነበረ ለዚህም ነው እንግዲህ ሪዮት ላይ ቀርበው ምላሽ የሰጡት እንደዚህ አይነት ጥያቄዎችን ሲያቀርቡ የነበሩት ተመልካች ብቻ አሉም ወይም ሌላው ከስፖርቱ ውጭ ተመልካች የሆነ ሰው ብቻ አለም ጥያቄውን ሲያቀርበ የነበረው ቅሬታውን የነበረው ራሳቸው አትሌቶች ከዚህ ቀደም ብዙ ዝና ብዙ ክብር ለኢትዮጵያ ያመጡ አትሌቶች መከፋታቸውን ማዘናቸውን ሲገልጹ ጥያቄያቸውን ሲያቀርቡ ነበረ ለእነሱም ነው ምላሽ የሰጡት ከነዚህም ውስጥ አትሌት ገዛኛ በራ በዚህ በኦሎምፒክ ኮሚቴ ምክንያት የደረሰበትን በደል የደረሰበትን ችግር ተናግሯል ውድድሩን ለመመልከት ወደ ስቴዲየም ለመግባት ሲል እጁ ላይ ያለው ባጅ ግን ወደ ስቴዲየም ሳይሆን እዛው አትሌቶች የሚኖሩበት አካባቢ ብቻ ነው እንጂ ወደ ስቴዲየም የሚያስገባ ባጅ አልነበረም ይህንም ደግሞ ያደረጉት ዶክተር አሸብር እንደሆኑ የዛው የኦሎምፒክ ኮሚቴ ሰዎች ይህንን ባጅ እንደከለከሉት ነው የተናገረው በሌላ ሰው ባጅ ነው ወደ ስቴዲየም ገብቶ የ10 የወንዶቹን ሩጫ የተመለከተው ይሄንም ጉዳይ በምሬት ነው ሲናገር የነበረው ደግሞም በእርግጥ እሱን ለሚያክል ክብር ላለው አትሌት እንደዚህ አይነት አቀባበል እንደዚህ አይነት መስተንግዶ መደረግ አልነበረበትም በዚህም ጉዳይ ነው እሱ የተናገረው ይህም ብቻም አደለም አትሌት መሰረት ደፋርም የተሰማትን ተናግራለች ሌሎች በውድድሩ ላይ የተሳተፉት እና የሚፍ ቀጅልቻ መከፋታቸውን ሀዘናቸውን ሲናገሩ ነበረ እንግዲህ ለዚህ ሁሉ ነው ዛሬ ዶክተር አሸብር ወልደጎርጌስ መልስ የሰጡት ከሪሆዝ ጋር ባረጉት ቃለመጠይቅ በመጀመሪያ ላይ የተነሳላቸው ጥያቄ በዚህ አሁን በፈረንሳይ የተካሄደ በሚገኘው የፓሪሱ ኦሎምፒክ ምንድን ነው የተሰማችሁ እንደ ኮሚቴው ምንድን ነው እናንተ ምትሉት የተሰማችሁ ነገር ንገሩኝ ብሎ ጥያቄ ያቀርቦላችሁ ነበረ ዶክተር አሸበርም በመጣው ውጤት አዝነናል። ህዝቡም እንደሚያዝነው እኛም አዝነናል እንደውም ከህዝቡ በላይ ነው በውጤቱ ያዘን ነው ብለው ተናግረዋል ከአያይዘውም ደግሞ ከዚህ ተቃራኒ የሆነ አይነት ምስል መልስ ነው የመለሱት ኦሎምፒክ የትኛውም ሀገር በኦሎምፒክ ላይ ሲሳተፍ ለተሳትፎ ነው እንጂ ሜዳሊያ ለማምጣት አይደለም ይሄ ግዴታም አይደለም ብለው ተናግረዋል እነ ዳርቱ እነ ሀይሌ እነ ቀኒሳ እነ ጥሩነሽ እነ በበብቂላ ከዚህም ቀደም ሜዳሊያ ስላስለመዱን እንደ እንደ ግዴታ አየ ነው እንጂ ኦሎምፒክ ላይ ግዴታ አይደለም ተሳትፎ ብቻ ነው የሚያስፈልገው አይነት መልስ ነው መልስ የሰጡት ሌላ ጥያቄ ደግሞ ቀርቦላቸዋል እርስ ለምንድን ነው ከስልጣን የማይለቁት አሁን እርስ የራሳቸው የሆነ ገቢ አሉት ደግሞ በተለያዩ ቦታዎችን ደግሞ ኢንቨስት የሚያደርጉበት ቦታዎችም አሉት የራሱ የሆኑ ሀብት አለት እርሱ ባለ ነ ብር ፍለጋም አይደለም እንግዲህ ወደዚህ ይመጡ ብለን እናስባለን ምን ፈልገው ነው እዚህ ስልጣን ላይ የቆዩት ለምንድነው ስልጣኑን ማይለቁት የሚል ጥያቄ ቀርቦላቸው ስልጣን መልቀቅ እንዲሁ በቀላሉ ማንም ልቀቅ ስላለኝ መለቀው አይደለም እኔ ጉባኤ ነው የመረጠኝ ስለዚህ ጉባኤው ተሰብስቦ ዶክተር አሸብር አልፈልግህም እ እኔ ከስልጣን ለመውላድ ዝግጁ ነኝ ብሎ መልሰዋል ሌላም ደግሞ አትሌት ሀይሌ ግብረስላሴ ባለፈው ጊዜ የኢትዮጵያ ኦሎምፒክ ኮሚቴ ወንጀል ስለሰራ ጥፋት ስለሰራ በወንጀል ሊጠየቅ ይገባል ሊከሰስ ይገባል የሚል አስቴ ሰጥቶ ነበረ ዶክተር አሸብርም ደግሞ ለዚህ ምላሽ መስል ነገር ተናግረዋል ሀይሌ በባለፈው ጊዜ በተደረገው ምርጫ ላይ የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ሆኖ ተመርጧል ስለዚህ ሀይሌ ገብረስላሴ እስካሁን ድረስ የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ስለሆነ እስካሁንም እኔ ስልጣኔ ለቅቅ ያለው ስራውን ትቻለሁ ብሎ ዲዛይን ስላደረገ የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ነው ያለው እስካሁን ድረስ ስልጣን አለው እሱ ስለዚህ ጥፋትም ጠፍቶ ከሆነ እኔ ብቻ ያለው ጠያቄ መሆነው አትሌት ሀይሌ ግብረ ስላሴም ለዚህ ጥያቄ መቅረብ አለበት ኃይሌ ግብረ ስላሴ መጠየቅ አለበት ብለዋል ይሄ ነገር ትንሽ ያጋባል ብቻ የእነርሱ ምላሽ ትንሽ ግን ያገባ ምላሾች ነው ይሰጡ የነበሩት ሌላው ደግሞ ወደ ኢትዮጵያ ሲመጡ የኢትዮጵያ ልኳም ቡድን ከፈረንሳይ ፓሪስ ወደ ኢትዮጵያ ሲመጡ የኢትዮጵያ ህዝብ በሰልፍ ነው ይቀበላችሁ ተቃውሞ ሊያደርግባችሁ ይችላል ተቃውሞ ሰልፍ ሊወጣባችሁ ይችላል የሚል ጥያቄ ሲቀርብላቸው ችግር የለውም በጣም ደስ ይለናል እኔ እንደውም በሰልፍ በሚያደርጉ ሰዎች እንጆይ ላረግ ይችላለ እንጆ ነው ማረገው ምክንያቱም ሰው የተሰማውን ነገር መግለጽ አለበት የሚል ስሜት ስላለኝ ችግር የለውም እኔ እንጆይ ነው ማረገው እነሱ ሰልፍ በመውጣታቸው። በጣም ደስ የሚለኝ እንጆ ነው ማድረገው በዚህ ጉዳይ ደግሞ ምንም ሳልፈራ ምንም ሳላፍር ነው የኢትዮጵያ ልኳን ቡድንን ከፈረንሳይ ፓሪስ ወደ ኢትዮጵያ እየመራው የመጣው ብለዋል በብዛት ሲቀርብላቸው የነበረው ጥያቄ ከስልጣን መቼ ነው የሚለቁት ስልጣን ለቀው ወደ ራሳችሁ ወደ ግላችሁ ስራ አይሄዱም ወይ ለምንድን ነው ኢትዮጵያን ስፖርት ለቀቅ አድርገው ወደ ራሳ ስራ ለምንድን ነው ማይሄዱት የምድ ስልጣን የማይለቁት የሚል ጥያቄ ነው ከሪቱ አዘጋጅ ከቴድሮስም ሆነ በፕሮግራሙ ላይ በስልክ ደውለው ከገቡት አድማጮች ሲቀርብላቸው የነበረው ጥያቄ ነገር ግን ዶክተር አሸብር ምላሻቸው አንድና አንድ ነው እኔ እንዲሁ በቀላሉ ስልጣን አልለቅም ጉባኤ ነው የመረጠኝ ጉባኤው ከዚህ ስልጣን አንፈልግም ልቀቅልን እስከሚለኝ ድረስ የሚል መልስ ነው ሲመልሱ የነበሩት በአብዛኛው ይሄ ቀለም ጠይቅ በትክክለኛው መንገድ የቀረበላቸውን ጥያቄ ሲመልሱ አይደለም የታዩት ዶክተር አሸብር በዙሪያ ጥምጥም ነው ለመመለስ ሲሞኮ የነበሩት በጣም ነው ቴድ ሲያስቸግሩት የነበሩት ምላሾቹን በቀጥታ ለቀረበላቸው ጥያቄዎች በቀጥታ መላሽ መስጠት ሲችሉ ነገር ግን በዙሪያ ጥምጥም ነው እነዚህን ጥያቄዎች ለመመለስ ሲሞክሩ የነበሩት